ሚስጥራዊው የኢየሩሳሌም ሞት ዓለማችን ለማመን የሚከብዱ ለሰሚም ግራ የሚያጋቡ እንግዳና ሚስጥር ሆነው ባለፉ ታሪኮችና ገጠመኞች የተሞላች ናት። በርግጥ የሰው ልጅ ለገጠማቸው እንግዳም ሆነ ሚስጥራዊና አስገራሚ ክስተት የራሳቸውን ትርጓሜ ለመስጠት ቢሞክሩ ነገር ግን ሙሉ ለሙሉ ሳንረዳው የበዙ እንግዳ ገጠመኞችና ክስተቶች እንዲው በደፈናው ላይመለሱ አልፈዋል። ከሰው ልጅ አቅም ውስንነት የተነሳ እነዚህ ላይ ደገሙ አልፈውን የሄዱትን የታሪክ እንግዳ ክስተቶች ሙሉ ለሙሉ መረዳት ባንችልም ነገር ግን አሁንም ተመልሰን እነዚህን ምስጢራዊ ክስተቶችን ለማጤን የሚያስችል ብሩህ አእምሮ ተፈጥሮ አድሎናል። የበዙ እንግዳና አስገራሚ እንዲሁም ምስጢራዊ ክስተቶች ዓለማችንን እንደ ጉድ ቢሞሏትም ለዛሬ ግን በዓለማችን እጅግ ምስጢር ሆኖ ካለፉት ክስተቶች እጅግ ያስገረመንና ለእናንተ ለተመልካቾቻችንም ይጠቅማል ብለን ያሰብነውን እንግዳ ታሪክ በሚገባ አሰናድተን ለእናንተ ለተመልካቾቻችን እነሆ አቅርበናል። ቪዲዮው ከተመቻችሁ ላይክ፣ ሰብስክራይብ በማድረግ ሁሌም የምንለቀው ቪዲዮዎች ደግሞ እንዲደርሳችሁ የደውል ምልክቷን በመጫን እኛን መደገፍ ይችላሉ። ሳብ አስተያየታችሁንም በኮመንት እንድታሳውቁን እየጠየቅን ለዛሬ ወደ አዘጋጀነው እጅግ አስገራሚ ታሪክ እንመለስ። በታሪክ ከተከሰቱ ክስተቶች መካከል ምናልባትም በዓለም ላይ በተለይም በሀገረ አሜሪካ ሰዎች አንድ ሆነው ነገሩን ለመፍታት ካረባረባቸው ክስተቶች መካከል የካናዳዋ ተማሪ ኢየሩሳሌም ሞትን የሚያቅድ ያለ አይመስልም። ኔትፍሊክስ እንኳን በዚህ ታሪክ ላይ በአራት ክፍል በሰራው ዶክመንተሪ ፊልም ላይ የጉዳዩን ምስጢራዊነት በሚገባ አሳይቷል። አዎ፣ ይቺ በሎስ አንጀለስ ዳውንታውን በሚገኘው ሴሴል ሆቴል የውሃ ታንክ ውስጥ ሞታ የተገኘችው ኢየሩሳሌም ታሪክ እጅግ አስገራሚን ብቻ ሳይሆን በወቅቱ መላው ዓለምን ያስደነገጠና ለመሆኑ ምን ደርሶባት ይሆን ያስባለ የፌዴራል የምርምር ቢሮ ኬዙን መመርመር ስለከበደው በምርመራው ላይ ህዝብ እንዲሳተፍ በማሰብ ኤፍቢአይ አግዙኝ ብሎ የተማጸነበት እጅግ አስገራሚ ታሪክ ነው። አሁን የምታዩት የ21 ዓመቷ ወጣት ኢየሩሳሌም ለመጨረሻ ጊዜ በህይወት የታየችበት ቪዲዮ ሲሆን ከዚህ የቁጥጥር ካሜራ ቪዲዮ በኋላ ኢየሩሳሌም ባልታወቀ ምክንያት ደብዛዋ ከተፋ ከሶስት ሳምንታት በኋላ ተከራይታ በነበረችው ሆቴል የውሃ ታንከሮች ውስጥ ሞታ ልትገኝ ችላለች። ነገሩን ደግሞ የከፋ የሚያደርገው ይህ የተከራየችው ሆቴል ቀድሞውኑ የሞት ሆቴል የሚባል ቅጽል ስም ሲኖረው የበዙ ምስጢራዊ ግድያዎች የተካሄዱበትና እንደነ ሪቻርድ ሪሚርዝ ያሉ ሴሪያል ኪለሮች ሁሉ በአንድ ወቅት የተስተናገዱበት እጅግ አስፈሪ ሆቴል መሆኑ ነው። ታዲያ የዚችን ሴት አሟሟት እንግዳና ምስጢራዊ የሚያደርገው በሆቴሉ የደህንነት ካሜራ ተቀርጾ የተቀመጠው ቪዲዮ ነው። ቪዲዮው ሲጀምር ሁሉም ነገር ሰላም ይመስላል። ኢየሩሳሌም ወደ ሊፍቱ ገብታ የሊፍቱን ቁልፎች ተጭና ሊፍቱ እስኪዘጋ ድረስ እየጠበቀች እንደሆነ እንመለከታለን። ነገር ግን ምንም ያህል ብትሞክርም ሊፍቱ ፈጽሞ ሊዘጋ አልቻለም ነበር። ታዲያ በዚህ ብቻ አላበቃም። ኢየሩሳሌም ከውጭ የሆነ ሰው እየተከተላት በሚመስል ሁኔታ ከሆነ ሰው ለማምለጥ እየሞከረች እንደሆነ ያሳያል። በጥንቃቄ ከተመለከታችሁ እንዴት ፈጥና ወጪውን ከተመለከተች በኋላ በመረበሽና በፍርሃት ስሜት እንዴት የሊፍቱን ቁልፎች በፍጥነት እየተጫነች እንደሆነ ቪዲዮው በግልጽ ያሳያል። የባሰውና ብዙዎችንም ደግሞ ያስደነገጠው ቀጥሎ የተፈጠረው ነገር ነው። የሊፍቱን እምቢባይነት የተረዳችው ኤልሳ ከሊፍቱ ወጥታ በመቆም ከሰው ጋር ይሁን ከማን ጋር እያወራች እንደሆነ ግልጽ ባይሆንም እጇን በፍርሃት እያወዛወዘች ካወራች በኋላ
لاتملس تاتفا هيدالج انغدي كازي فيديو بوالا نو السلام لسوس سامنتات دبزوا كتطفا بوالا بهوتيلو يا فاتانكر وست موتا يتغنيچو لمهونو يتش سيت كمان نبر لمشش يموكرج ينبرو كمانغانوس ياورات ينبرچو مانس غدلات ارا لمهونو ليفتوس لمن على الزقام على عندان روشي ميستراي فيديو كمنافستنا منفسقار بيايا يزوتم سكاونغن ميسترايينا عشدنغا جونو كارتوال ودنظرو قبتن بدن بكمايتا جنب فيت سكي مجمريا السلام ما نندهونج انم الملقات لمهونو السلام ما نات السلام روچ انقلاتي اللات وطاد سي تماري ستون صحافي يمهون تالاك فيلم نبرات بمتتك كمو يسوشال ميديا تامبلر لاي حسابو جوان الناتاري قوان يادما قوارد لبزو آمتات تاقارا نبر يهننم آلاموال لما ساقات نبر اند ايروپاويان اقوداتر رحايا سدس طولت شاسرا سوست آمتا برات بانكوبر كندا تنستا ወደ ሎስ አንጀለስ ካሊፎርኒያ ያቀናችሁ ሎስ አንጀለስ ከደረሰችም በኋላ ቀድማ ክፍል ወዳስ ያዘችበት ሲሲል ሆቴል ለማረፍ ገባች በዚህ ሲሲል ሆቴል ውስጥ የበዙ የነፍስ ግድያ ወንጀሎች አስገድዶ መድፈር ራስን ማጥፋት ጨምሮ እጅግ በጭካኔ የተሞሉ ወንጀሎች ከመፈጸሙ በላይ ታዋቂ ነፍሰ ገዳዮች ሳይቀሩ በዚህ ሆቴል ተገልግለው እንደነበር ይታወቃል ለዚህም ይመስላል በዚህ ሆቴል ማረፋ ያሳሰባቸው ወላጆች ለልጃቸው ኤልሳ በየቀኑ እየደወሉ ደንነቷን የሚጠይቁት ሆኖም ግን ከተወሰነ ቀናት በኋላ ልጃቸው ኤልሳን ደውለው ማግኘት ስላልቻሉ ሎስ አንጀለስ ፖሊስ ዲፓርትመንት ስለ ልጃቸው መጥፋት ለመጠቆም የተገደዱት ፖሊስም ወደ ሆቴሉ ደርሰው ቢፈልጓትም እኔና እናንተ ካየነው የደንነት ካሜራ ቀርሶ ካስቀመጠው ቪዲዮ በስተቀር አንዳችም ነገር ማግኘት አልቻሉም ነበር ኤልሳላም ደብዟ ጠፋ ያገኙትም ቪዲዮም ቢሆን ጥያቄያቸውን የሚመልስ ሳይሆን እንደውም እጅግ በጣም ግራ እንዲጋቡና የበዙ ሌሎች ጥያቄዎችን አጅሮባቸው ምርመራውን ይበልጥ ውስብስብ አደረገው ታዲያ ምርመራውን በራሳቸው ብቻ መወጣት የከበዳቸው የፖሊስ መርማሪ አባላት የነን የልሳላም ሚስትሮ የሊፍት ቪዲዮ በኢንተርኔቱ ዓለም ሰዎች አይተውት በምርመራው እንዲሳተፉ በማሰብ በበየነ መረብ ለቀቁት ቪዲዮው ከተለቀቀ በኋላ እጅግ የበዙ ሚሊዮን ተመልካቾችን በዓለም ዙሪያ አገኘ ሁሉም ግራ በመጋባት ስራዬ ብሎ በምርመራው መሳተፍ ጀመረ የበዙ እሳቢዎችና ቲዮሪዎችንም መጠቆም ጀመሩ የመጀመሪያው ሐሳብ በዚህ ቪዲዮ ላይ እንደምናየው ነገሩ ሱፐርናቹራል ወይም መንፈሳዊ ጣልቃ ገብነት ያለው ሊሆን ይችላል የሚል ነው ምናልባትም የትኛውም ሰው ማየት የማይችለው አንድ ርኩስ መንፈስ ይችን ሴት ያሳደዳት ሊሆን እንደሚችል የበዙ ሰዎች አስተያየት መስጠት ጀመሩ ይህም የሚያሳየው የመናፍስቱን ዓለም እውነተኝነት ነው በማለት አንድ ከማንረዳው መንፈሳዊ አካል ለማምለጥ እየሞከረች ነበር ሲሉ የበዙ ቪዲዮን የተመለከቱ ሰዎች ሐሳባቸውን ሰነዘሩ ሆኖም ግን ይህ እውነት ይሁን አይሁን ምንም ማረጋገጫ የሌለው ብቻ ከመሆኑም በላይ የሕግ አካላትንና ፖሊሶችን የሚያሳምን በቂ ምላሽ አልነበረም የተከረው ክፍል የመንፈሳዊ ጣልቃ ገብነትን ወይም እየተደበቀች ያለችው እያሳደዳት ካለ መንፈስ ሳይሆን ሊገላት ከሚሞክር አንድ ካልታወቀ ሰው ነው ሲሉ ሐሳባቸውን መሰንዘር ጀመሩ እኛ ያላየነው የሆነ ሰው ሊገላት እየሞከረ ነው ሆን ተብሎ ሆቴሉ የደበቀው ነገር አለ ሲሉ ተረታሪያቸውን መግለጽ ጀመሩ ብሩ አእምሮ ያላቸው አንዳንድ ሰዎች እንደውም
ቪዲዮ ኤዲት እንደተደረገና ወደ ደቂቃ 2.55 አካባቢ ማለትም ሊፍቱ ከመዘጋቱ በፊት ደቂቃው የመዘበራረቅ ነገር በማሳየቱ የገዳዩ ማንነት እንዳይታወቅ በማሰብ ሆን ተብሎ ሆቴሉ ቪዲዮውን ኤዲት ሳረጉት እንዳልቀረ የበዙ ሰዎች ተረታሪያቸውን መግለጽ ጀመሩ። ሆኖም ግን የበዙ ሰዎች ካስገራሚ ሐሳብና ተወራ ጋር ቢመጡም ኤልሳላምን የበላው ጅብ ግን አልጮኸለ። 3 ሳምንታት አለፉ። ኤልሳላም ግን ፈጽሞ ልትገኝ አልቻለችም። ነገር ግን ከዕለታት በአንዱ ቀን በሆቴሉ ካረፉ እንግዶች መካከል ማይክና ሳቢና የተባሉ ሁለት ጥንዶች ክፍላቸው በሚገኘው የመጠቀሚያ ቧንቧ የሚመጣው ውሃ ያልተለመደ ጣዕም እንዳለውና የውሃው ቀለምም ወደ ጥቁር ቀለም ተቀይሮ በውሃ እጥረት እየተቸገሩ እንደሆነ ለሆቴሉ ማናጀር ቅሬታቸውን አቀረቡ። የሆቴሉ ማናጀር የሆነችው ኤሚ ፕራይስ ቅሬታቸውን ያሰሙትን የሆቴሉን እንግዶች አስተያየት ተቀብላ የሜንቴናንስ ሰራተኛውን የውሃ ታንከሮቹን ቼክ እንዲያደርግና ችግር ካለበትም እንዲያስተካክለው ወደ ውሃ ታንከሮቹ ላከችው። እንደ ፈረንጆቹ አቆጣጠር የካቲት 19/2013 ማለዳ ላይ የሆቴሉ የሜንቴናንስ ሰራተኛ የሆነው ሳንቲያጎ ሎፔዝ ከእንግዶቹ በቀረበው ቅሬታ መሰረት የተፈጠረውን የውሃ ችግር ለመመልከት የውሃ ታንክ ወዳለበት የሆቴሉ የመጨረሻ ፎቅ ወጣ። ሆኖም ግን እዛ ሲደርስ ፈጽሞ ያልጠበቀው አሳዛኝ ነገር ነበር የገጠመው። ፖሊስና ህብረተሰቡ ለሶስት ሳምንታት በእግርና በፈረስ ሲያፈላልጋት የነበረችው እንዲሁም በኢንተርኔቱ ዓለም የእሷ መጥፋት ጉዳይ እንቅልፍ ነስቷቸው ምርመራ ሲያደርጉባት የነበረችው ኤልሳላም የለንገዶች መታጠቢያ እንዲሁም ማብሰያና መሰል ተግባሮች ከተዘጋጁት ያንዳንዳቸው 1000 ጋሎን ወይም 3785 ሊትር ከሚይዙት 4 ታንከሮች መካከል በአንደኛው ታንክ ውስጥ ገብታ ራቁቷ ሰምጣ ሞታ ተመለከታት። በፍርሃት የራደው የሆቴሉ የሜንቴናንስ ሰራተኛ በድንጋጤ ለማናጀሩ በፍጥነት አሳወቀ። ፖሊስ መጣ። ሰውነቷም ከፍተኛ በሆነ ዲኮምፖዚሽን ደረጃ ላይ የነበረ ሲሆን አብዛኛው የሆቴሉ እንግዶች ማለት ይቻላል ለመጠጥም ይሁን ለመታጠቢያ ለማብሰልም ይሁን ሳይቀር ኤልሳላም ሳይታወቅ ሰምታ በሞተችበት የው ታንኳ ነበር ሲጠቀሙ የነበሩት። ታዲያ የኤልሳላም ጉዳይ ከመፈታት ይልቅ ይበልጡኑ የተወሳሰበ ሆነ። ራሷን አጥፍታ ይሆን ወይስ ሰው ገሏት ወይስ መንፈስ ወይስ ድንገተኛ አደጋ በማለት የኢንተርኔቱ ማህበረሰብ በጥያቄ ተጠመደ። ኤልሳላም ከመጥፋቷ በፊት በዚሁ በሎስ አንጀለስ በሚገኝ ቤተ መጻሕፍት ውስጥ የተወሰኑ መጻሕፍቶችን ለቤተሰቦቿ እንደ ስጦታ ገዝታ ነበር። ይህ የሚያሳየን ወደ ሀገሯ ቫንኮቨር ካናዳ የመመለስ ሐሳብ እንደነበራት ነው። ታዲያ ራሷን በዚህ ሆቴል ውስጥ ካጠፋችና ራሷን የማጥፋት ሐሳብ ቀድሞ ከነበራት ወደ ሀገሯ ላትመለስ ስለምን ለቤተሰቦቿ መጻሕፍት አስገዛ ሲሉ የበዙ አመክንዮአዊ ጥያቄዎችን መጠየቅ ጀመሩ። ጉዳዩ ይበልጥ ትኩረትን አገኘ። አንዳችን ፍንጭ ማግኘት ያልቻሉት ፖሊሶች ግራ መጋባታቸው ቀጠለ። ይህንን ሚስጥር መፍታት አለብኝ ብለው ከራሳቸው ጋር እል የተጋቡና ምን ተፈጥሮ እንደሆነ ለማወቅም ልባቸው በጉጉት የተንጠለጠለው የኢንተርኔቱ ዓለም ሰዎች ጉዳዩን የበለጠ መመርመር ተያያዙበት። አስክሬኗ ላይ ምርመራ ያደረጉት የሕክምና ባለሙያዎች ምንም አይነት ወሲባዊ ጥቃት፣ ቁስለት፣ ተገላ መሆኗን የሚያሳይ አካላዊ ጉዳትም ሆነ አደንዛዥ እጽ እንደተጠቀመች የሚያሳይ አንዳችም ጠቋሚ መረጃ የኤልሳላም አስክሬን ላይ ማግኘት እንዳልቻሉ ገለጹ። በምን እንደሞተች ግልጽ ማድረግ ከበዳቸው። ግራ መጋባቱና ሚስጥራዊነቱም ይበልጥ ጨመረ። ሆኖም ግን
بزي محل يلي سالام الموت دنگتنيا مسمت اندهونا يتردرو التفوم منفس قلواتنو كميلوم هونا يالتاوكا قدايا ألا كميل أنجل وطو نگرون بتلي ملكي تملكاتو سووج نبورو اسكي اسكاون يالتكسنو الليلا تاريك ان ملكت لمو هونو يل سالام يامرو تيننات قداي انديت نبر تامبلر بتبالة مهابراي درغز لأيكم متلقات شو بلوغوش تنستن ودمتوست دات شو مداني تويسن ملكت يل سالام የባይፖላር ዲስኦርደር ተጠቂ ነበረች ለድብርትና ለስሜት መዋዠቅ የተሰጣትን አንቲ ዲፕረሰንት ሙድ ስታብላይዘር እንዲሁም አንቲ ሳይኮቲክ የተሰኙ ከአእምሮ ህመም ጋር የተያያዙ መድኃኒቶችን ተጠቀም ነበር ከቤተሰባ የተገኘው መረጃ እንደሚያመለክተው ኤልሳላም የተሰጣትን የአእምሮ ህመም መድኃኒቶች የመዋጥ ከፍተኛ ችግር ነበረባት የተሰጣትን መድኃኒቶችን በስርዓት በወቅቱ በአግባቡ አትጠቀምም ነበር ስለሆነም ከዚህ ሚስጥራዊ ከሆነው የኤልሳላም ኬዝ ጀርባ ያለው መደናገጥና ፍርሃት እንዲሁም ሰው አብሯት እንዳለ ብቻዋን ማውራት ከአእምሮ የመነጨ የአእምሮ ህመም ውጤት ይሆን ሲሉ አብዛኞቹ ጠይቀዋል በዚህ ሚስጥራዊ ኬዝ ላይ ያለው ማለትም ከሁሉም የተሻለ መልስ ኤልሳላም መድኃኒቶቿን በአግባቡ ባለመጠቀሟ ምክንያት በምናየው ሚስጥራዊ የኤልቬተር ቪዲዮ ላይ የተመለከትናቸውን እንግዳና ሚስጥራዊ ክስተቶች ማለትም ማንም በሌለበት ሰው ያሳደዳት መሆኗ ማንም አብሯ ሳይኖር ከሰው ጋር እንደምትታወራ መሆኗና ፍራቶቿ ሁሉንም ጀምሮ መዳሪቶቿን ባለመጠቀሟ የተከሰተባት የሌለን ነገር ማየት ማለትም በእንግሊዘኛው ሂሉሲኔሽን ነው የሚል ነው ከአብሯት ካደገችው ከእቷ የተገኘው መረጃ እንደሚያሳየው የልሳላም መድኃኒቶቿን በማትጠቀምበት ወቅት እንግዳ ባህሪዎችን እንደምታሳይና የሌለን ነገር ማየትም ማለትም ሂሉሲኔሽን ብዙ ጊዜ እንደሚያስቸግራትና እንደምታዘወትር ነው ይህ ብቻ አይደለም ገና ሲሲል ሆቴል እንግዳ ሆና እንደገባች አብሯት ክፍል የሚጋሩት ሌሎች ሴት ልጆች እንግዳ የሆነ ግራ አጋቢ ባህሪ በማሳየቷ ምክንያት ለሆቴሉ ማናጀር ሌላ ክፍል ለኤልሳላም ለብቻዋ እንዲሰጣት አመልክተው ነበር በዚህ ምክንያት ብቻዋን ለኤልሳላም ሌላ ክፍል ተሰጥቷት ነበር ነገር ግን የዚህ ሀተታ ያልተዋጠላቸው በርካታ ሰዎች አሁንም ድረስ በስፋት ብዙ ጥያቄዎችን ይጠይቃሉ እነዚህ ሰዎች ከሚያነሱት አመክንያዊ ጥያቄዎች መካከል ኤልሳላም አእምሮዋ ተቃውሶ የሌለ ነገር አይታ ከሱ በመሸሽ ወደ ላይኛው የሆቴሉ ፎቅ ወጣ ለመደበቅ ስትል በውሃ ታንከር ውስጥ ገብታ ድንገት ሳትማሞታለች ብለን ብንወስድ እንኳን የታንከሩን መዝጊያ ማን ከፈተላት ሲሉ ጠጠር ያለ ጥያቄ አሁንም ይጠይቃሉ ምክንያቱም የታንከሩ መዝጊያ እጅግ ከባድና እንኳን እንደ ኤልሳላም ያሉ የ21 ዓመት ወጣት ሴት ልጃገረድ ቀርቶ ፈጠም ያሉ ወንዶቹ ሜንቴናንስ ሰራተኞች እንኳን ክዳኑን ለማንሳስ የሚከብዳቸው ቀን አለ ታዲያ ክዳኑን በራሷ ከፍታው ነውን ሰምጣ ከሞተች በኋላ እንኳን ታንከሩ ተመልሶ ተዘግቶ ነበር መቼም መልሳ እሷ ገፍታ ዘግቷለች ማለት አይቻልም ለዚህ ማብራሪያው ምንድን ነው ሲሉ አሁንም ጠጠር ያለ ጥያቄያቸውን ይጠይቃሉ ሆኖም ግን እስካሁን ድረስ የኤልሳላም ጉዳይ ሚስጥር ሆኖ ቀርቷል ከዚህ የበለጠ መሄድ ያልቻሉት የህግ አካላትም ቢሆን ኬዙን ዘግተውታል ምን እንደተፈጠረ ሚስጥር ሆኖ ለዘላለም ቀርቷል እንግዲህ የኤልሳላም ነፍስ መልካም ረፍትን እየተመኘን ለዛሬ ያዘጋጀነው ታሪክ በጥያቄ ምልክት እንድናገባድድ ተገደናል ለመሆኑ ምን ተፈጥሮ እንደሆነ ምን ያስባሉ ሀሳቡንና አስተያየቱን እንዲያሳውቁን እየጋበዝን ለዛሬ ያዘጋጀነው ታሪክ በዚህ ያበቃ ቀጣይ በሌላ አስገራሚ ታሪክ እስከምንመለስ ድረስ እስከዛው ቸርን ሰንብት